ጤና ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ የስራ ዘመኑን ለማጠናቀቅ አምስት ወራት የቀሩት የአገራዊ ምክክር ኮሚሽን የቆይታ ጊዜውን ለማራዘም ለመንግስት ጥያቄ እንዳላቀረበ ዋና ሰብሳቢው ፕሮፌሰር መስፍን አራያ ለአልአይን የዜና ምንጭ ተናግረዋል። ሆኖም ኮሚሽኑ በቀሩት ወራት በትግራይና አማራ ክልል ገና ያልጀመራቸውን ስራዎች ጨምሮ አገራዊ ምክክሩን የመምራት ኃላፊነቱን ሙሉ ለሙሉ ማጠናቀቅ ይችል እንደሆነ ለቀረበላቸው ጥያቄ ያን ማድረግ ለኮሚሽኑ አስቸጋሪ እንደሚሆን ዋና ሰብሳቢው እንደገለጹ ዘገባው አመልክቷል። ፕሮፌሰር መስፍን የኮሚሽኑን የቆይታ ጊዜ ማራዘም የሚችለው የህዝብ ተወካዮች ምክር ቤት መሆኑን ገልጸው በግላቸው ግን አሁን ባለው ሁኔታ የኮሚሽኑ የቆይታ ጊዜ እንዲራዘም እንደማይፈልጉ ተናግረዋል ተብሏል። ዋና ሰብሳቢው በትግራይና አማራ ክልሎች የተፈጠሩ የጸጥታ ችግሮች ባይኖሩ ኮሚሽኑ ስራዎችን ከዚህ ቀደም ብሎ ማጠናቀቅ ይችል እንደነበር እንደተቀሰሰም ተገልጧል። ከታጣቂ ኃይሎች ጋር በውጭ ሀገራት ግንኙነት በማድረግ ታጣቂዎቹ ኃይሎች ሐሳባቸውን እንዲያቀርቡ ኮሚሽኑ ሁኔታዎችን ለማመቻቸት ፈቃደኛ መሆኑን እንደገለጠላቸው ፕሮፌሰር መስፍን እንደተናገሩ ዘገባው ተቀሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት ቅጥር ዝውውር እድገትና ከመደበኛው ውጪ የሆነ የገንዘብ ዝውውር እንዲያቆም ትላንት ባካሄደው ስብሰባ ወስኗል። ቅዱስ ሲኖዶሱ ይህንን ውሳኔ ወሰነው በሀገረ ስብከቱ ውስጥ የተንሰራፋውን ሙስናና ብልሹ አሰራር እንዲያጣራ የጠቅላይ ቤተ ክህነት ጽሕፈት ቤት ያቋቋመው አጣሪ ቡድን ያቀረበውን ሪፖርት ከመረመረ በኋላ ነው። ቅዱስ ሲኖዶሱ ሶስት ሊቃነ ጳጳሳትና ሌሎች ሊቃውንት በአጣሪ ቡድኑ ላይ እንዲጨመሩና ችግሩን በዝርዝር አጥንተው ለግንቦቱ የርክበ ካህናት ቅዱስ ሲኖዶስ ጉባኤ እንዲያቀርቡ መወሰኑን የቤተ ክርስቲያኗ ዜና ምንጮች ዘግበዋል። የሀገራትን የህግ የበላይነት ደረጃ የሚያወጣው World Justice Project በተያዘው የፈረንጆች ዓመት የኢትዮጵያ የህግ የበላይነት አጠቃላይ ነጥብ ከባለፈው ዓመት በ2.4% መቀነሱን ሰሞኑን ባወጣው ሪፖርት ገልጧል። ድርጅቱ በህግ የበላይነት አከባበር ረገድ ከ142 ሀገራት ኢትዮጵያን 130ኛ ደረጃ ላይ አስቀምጧታል። ከሰሃራ በታች ከሚገኙ 34 በደረጃ ሰንጠረዡ ከተካተቱ የአፍሪካ ሀገራት መካከል ኢትዮጵያ 30ኛ ደረጃ ተሰጥቷታል። በህግ የበላይነት ከ142 ሀገራት 40ኛ ደረጃ በማግኘት ከአፍሪካውያን ሀገራት ሁሉ በአንደኛ ደረጃ ላይ የተቀመጠችው ሩዋንዳ ናት። ደረጃውን ለማውጣት ጥቅም ላይ ከዋሉት መስፈርቶች መካከል የመንግስት ስልጣን ገደብ፣ የመሰረታዊ መብቶች ጥበቃና የሙስና አለመኖር ይገኙበታል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ኢትዮጵያ ውስጥ ከሚገኙ 576,000 ስደተኛ ህጻናት መካከል መታወቂያ ያገኙት 12%ዎቹ ብቻ እንደሆኑ አዲስ ባወጣው ሪፖርት ላይ አስታውቋል። ኮሚሽኑ ህጻናት በአገሪቱ ህግ መሰረት የመሰረታዊ ሁነቶች ምዝገባ አለማድረጋቸው መሰረታዊ አገልግሎቶችንና የህግ ጥበቃ እንዳያገኙ ያደርጋቸዋል ብሏል። በአማራ፣ ኦሮሚያና ትግራይ ክልሎች ለአመታት የዘለቁ የጸጥታ ችግሮች፣ የገንዘብ እጥረትና የመሰረተ ልማት አለመሟላት የስደተኞች መሰረታዊ ሁነቶች የምዝገባ ሂደትን እንዳስተጓጎለው ኮሚሽኑ ጠቅሷል። አገሪቱ ለስደተኞች የመሰረታዊ ሁነቶች ምዝገባ ባወጣቻቸው አዋጆች መሰረት መንግስታዊው የስደተኞችና ተመላሾች አገልግሎት ከኮሚሽኑ ጋር በመተባበር ስደተኞች ዲጂታል መታወቂያ እንዲያገኙ ምዝገባ በማካሄድ ላይ ይገኛል። ሆኖም በአፋርና ቤንሻንጉል ጉሙዝ ክልሎች የስደተኞች የመሰረታዊ ሁነቶች ምዝገባ እስካሁን እጅግ ውስን እንደሆነ ሪፖርቱ ጠቅሷል። የፌዴራሉ ከፍተኛ ፍርድ ቤት ደራሲ ታዲዮስ ታንቱ በስድስት ዓመት ከሶስት ወር ጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። ታዲዮስ የእስር ቅጣት የተጣለባቸው ከጥላቻ ንግግር ማሰራጨትና ግጭት መቀስቀስ ጋር በተያያዘ የወንጀል ድርጊቶች ነው። የፌዴራሉ አቃቤ ሕግ ተከሳሹ ግንቦት 11 ቀንና መጋቢት 22 ቀን 2014 ዓ.ም በተለያዩ የበይነመረብ ጣቢያዎች ህዝባዊ አመፅ የመቀስቀስ ወንጀል ፈጽመዋል የሚል እንዲሁም ታህሳስ 3 ቀን 2014 ዓ.ም በአንድ የበይነመረብ ጣቢያ ሐሰተኛ መረጃ አሰራጭተዋል የሚሉ ክሶች ነበር የመሰረተው ተባቸው። ፍርድ ቤቱ ታዲዮስ የቀረበባቸውን ክሶች በበቂ ሁኔታ መከላከል እንዳልቻሉ በውሳኔው ላይ አብራርቷል። ቱርክ ከአፍሪካ ሀገራት ጋር ያላትን ግንኙነት ለመገምገምና ይበልጥ ለማጠናከር ለጥቅምት 23ና 24 ጅቡቲ ላይ የሚኒስትሮች ስብሰባ ጠርታለች። የቱርኩ ውጭ ጉዳይ ሚኒስትር በሚመሩት በዚሁ ስብሰባ ላይ 14 የአፍሪካ ሀገራት እንደሚሳተፉ የቱርክ ዜና ምንጮች ዘግበዋል። በሚኒስትሮች ስብሰባ ላይ ከሚካፈሉት ሀገራት መካከል የስብሰባው አስተናጋጅ ጅቡቲ፣ ደቡብ ሱዳን፣ ግብጽ፣ ናይጄሪያ፣ ጋና፣ ዚምባብዌና ኮንጎ ሪፐብሊክ እንደሚገኙበት ዘገባዎቹ አመልክተዋል። ኢትዮጵያ በስብሰባው ተሳታፊ ሀገራት ዝርዝር ውስጥ አልተጠቀሰችም። ከቅርብ ዓመታት ወዲህ ቱርክ ከበርካታ ከአፍሪካ ሀገራት ጋር ሁለንተናዊ ትብብሮችንና ግንኙነቶችን በመመስረት ላይ እንደሆነች ይታወቃል።
ለለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።